Jack it up. ዛሬ ለየት ያለ ቪዲዮ ይዤላችሁ መጥቻለሁ። ፕሮግራሚንግ ላንጉዌጅ መማር ለምትፈልጉ በቀላሉ ይሄንን አፕ ስልካችሁ ላይ በመጫን መማር ትችላላችሁ ማለት ነው። በጣም አሪፍ ነው። በጣም በተለይ ለታዳጊ ተማሪዎች ፕሮግራሚንግ ላንጉዌጅ መማር ለምትፈልጉ በጣም አሪፍ ነው። ለማግኘት ከፈልጋችሁ ይሄን አፕሊኬሽን ፕሌይ ስቶር ላይ መጀመሪያ እንገባለን። ከዛም ሶሎ ለርን ብለን እንጽፋለን። ሶሎ ለርን ብለን ስጽፍ የሚያመጣልን የመጀመሪያው እንነካለን። እኔ ኦሬዲ ኢንስታል ስላደረኩት ኦፕን እለዋለሁ። ልክ ራሱ እንደከፈተልኝ በመጀመሪያ የፓይተን ጀምሬ ነበር። ለእናንተ ስል ከመጀመሪያው ጀምሮ አሳያችኋለሁ። የምትመለከቱት ይህ ፓይተን ነው። 94 ኮርሶች ነው ያሉት። እኔ ገና 7ኛው ላይ ነው። የራሱ ፊዞች አሉት፣ ጥያቄዎች አሉት። ሌላ ፓይተን ብቻ አይደለም፣ ጃቫ፣ የተለያዩ ፕሮግራሚንግ ላንጉዌጆች አሉ። ኤችቲኤምኤል፣ ሲ++፣ ጃቫ፣ ጃቫስክሪፕት፣ ሲ ሻርፕ የተለያዩ ናቸው። ለጊዜው ለማሳየት ያህል ፓይተን መርጫለሁ እኔ። ከዛም የመጀመሪያው ዌልካም ቱ ፓይተን ይላል። ይሄኛውን ስነካ ፕሪንቲንግ ሄሎ ወርልድ የምትለዋን ፔስት በማድረግ ነው። ይሄንን እዚህ ትመጣላችሁ። ድራግ ኤንድ ድሮፕ the correct output የሚሆነው ከስር እዚህ ጋር ፕሪንት እና አውትፑት የሚለውን ትመለከታላችሁ። እሱን ፕሪንት ነው ምን ጊዜ የሚገባው መጀመሪያ ላይ then checks correct ያደርግልናል ማለት ነው። እንዲህ ያደረግን እንሰራለን። በጣም ቀላል ናቸው። እዚህ ጋር የምትመለከቱት ደግሞ በቅደም ተከተል ነው ያየናቸው። ከላይ ያሉትን ኤግዛምፕል ብሎ ይሰጣል። ከዛ እዚህ ጋር በቅደም ተከተል ፕሪንት ሲ አይሆንም፣ ፕሪንት ኤ ቢ ሲ ነው። በጣም ቀላል ናቸው። ኤ ቢ ሲ ደን ከዛ ልክ ፓይተን የተማራችሁ ሌላ መማር የምትፈልጉ ከሆነ ትገባላችሁ። ጃቫ በተለይ አሁን ላይ በጣም ከባድ ከምንላቸው ከባድም ባይባል በጣም ውስብስብ ከሆኑ መጨረሻ ላይ ማትስ የሚጠይቁ ፕሮግራሚንግ ላንጉዌጆች ውስጥ አንዱ ጃቫ ነው። ዌብሳይት ዴቨሎፐር መሆን ከፈለጋችሁ ደግሞ ኤችቲኤምኤል ለማወቅ ግዴታችሁ ነው። ኤችቲኤምኤል ይህን ይመስላል። አፕሊኬሽኑ ዳውንሎድ በማድረግ ብትቀላቀሉና ራሳችሁን በደንብ ያላችሁን የፕሮግራሚንግ ላንጉዌጅ ስኪላችሁን ብትጨምሩ ምክሬ ነው። በቀጣይ ሌላ ቪዲዮ እስከምንገናኝ ድረስ ላይክ፣ ሰብስክራይብ እና ሼር ማድረጋችሁን አትርሱ።